What <laughs> በጎንደር ዘግናኙ የኖላዊት ዘገየ ግድያ እንዴት ተፈጸመ አባቷ በግል ድርጅት ውስጥ የተቀጠሩ ሹፌር እናቷ ደግሞ ጸጉር ቤት ውስጥ የሚሰሩ ሰው ናቸው አርብ በ 24122016 12 2016 ረፋድ 3 ሰዓት ከ አካባቢ ከግቢ ውስጥ እያለች ተሰወረች ህፃኗ ከግቢ የመውጣት አቀም እንደሌላ ይታወቃል በመሰወሯ ቤተሰብ ዘመድ አዝማድ ና ጎረቤት ተጨንቋል ሂደት ከላይ እስከታች ህዝቡ እየተረባረበ ነበር የሚሉት ቤተሰቦቿ የፍለጋዊ ሂደት ከላይ እስከታች ሰው እየተረባረበ ነበር የሚሉት ቤተሰቦቿ ባነር ተዘጋጅቶ በከተማ ሁሉ ተሰራጨ በአካባቢው ግን ለአባቷ የስልቅ ጥሪ መጣ ልጅቷን አግተን ከኛ ዘንድ ነች የተሰበሰበውን ሰው በትኑ ለፖሊስ ከተናገራችሁ ግን እንገላታለን የሚል ማስፈራሪያ ማስጠንቀቂያ ደረሰን ይላሉ አባት የተያዘችው ህፃን በመሆኗም አለች የሚለው መረጃ የደረሳቸው ቤተሰብ ህፃኗን በህይወት የማግኘት ተስፋ አድሮባቸዋል የሚሉ የሚሰሩት ሰጪዎች ቀጣዩ የሚመጣውን ስልክ መረጃ በጭንቀት እየተጠባበቁ ነበር ይላሉ የሚጠበቀው ስልክ ድጋሚ ተደወለ አጋጅ ተብያዎቹ ህፃኗን ለቤተሰብ ለማስረከብ አንድ ሚሊዮን ብር ጠየቁ ይህ ለድሃ ቤተሰብ ያውን በድንገት የሚቻል ብቻ ሳይሆን የሚታሰብም አልነበርም። ድህነታቸውን ገልጸው እንደማይችሉ የጠየቁት አባት ቢያንስ የገንዘብ መጠኑ እንዲቀንሱና ህፃኗን እንዲለቀቅላቸው እየተማጸኑ ነው አጋቾቹ ከአንድ ሚሊዮን ብር ወደ አምስት 0 ሺህ ብር ዝቃሉ አሁንም የተጠየቀውን ብር መክፈል ያልቻሉት ቤተሰቦች በአንድ በኩል የተጠየቀውን ብር እንዲቀንስላቸው በሌላ በኩል ደግሞ ገንዘቡን የማሰባሰብ ስራ ላይ ናቸው በመጨረሻም 00ሺህ ብር በእጃቸው እንዲያዙ ገለጹ የያዙትን ብር ተቀብለው ህፃኗን እንዲለቁ ተማጽኖ አቀረቡ በመጨረሻም የቀረበላቸውን ብር ባለ እግር ተሽከርካሪ ባጃጅ የተቀበሉት አጋጆቹ ህፃኗን ከነነብሷ ይመልሳሉ ተብለው ሲጠበቁ ገለዋት በወላጆቿ ጓሮ ዛሬ ጥለዋት ተገኝቷል ተብሏል አስከሬኗም በጎንደር ዩኒቨርሲቲ ሆስፒታል ምርመራ እንደተደረገለት ተነግሯል ዛሬ ምሽት አካባቢ ስራ ተቀብሯ ተፈጽሟል ተብሏል ዋኪን ዶክተር አቢ ጉዳይ ፊት ትይስጣን የት ንግባ ተማረርን ሰው እንዲገዳደል እያደረጉ ነው አቤት አቤት ዶክተር አብይ ተናገር ጉዳይ እንዲ አባት እንዲህ በእልህና በንዴት እንዲ የሆኑ ያሉት ስለ ተደፈረችው ህፃን አህመድ ነው ባለፈው የፖስት ላች ቪዲዮ ላይ እነሱ ያሉበት ከተማ ላይ እንግዲህ የአምስት ልጆች አባት የሆኑ ጎልማሳ የሰባት አመቷን ጨቅላ ህፃን ልጅ ደፍሮ ለምን ሁለት ዓመት ብቻ በእልህ እንዲሁ ተንገብግበው ወላድ የለም ወይ ዳኞቹስ ወላድ አይደሉ ወይ እያሉ እየተናገሩ ያሉበት ሁኔታ ነው ከዚህ በፊት ይህን ቪዲዮ ፖስትች ላችኋለሁ አይታችሁታል የተደፈረች ሰሞን እያያችሁ ፍርዱን አዛብቶ አራሁ ዓመት ብለው አቤት የኢትዮጵያ ህዝብ ፍርዱን እናንተ እንዲሰጡት ልጅ አላችሁ እንደኔ እንደኔ አይደለም አራሁ ዓመት ሀአት ዓመቱ ራሱ አልተዋጠልኝም ትልቅ መቀጣጫ ለደፋሪዎቹ መሆን አለበት ብዬ እገምታለሁ ረሃመት የዘጠኝ ዓመት ልጅ ናት ቡር ሆራ ነው የምትኖረው እንደ ማንኛውም ኢትዮጵያዊ ልጅ የአባቷን የቅርብ ጓደኛ አጎቴ ብላ ነው አጎቷ አጎቷ ማሪ ሁሉ ጊዜ ያጫውታታል ለቤታቸው ቅርብ ከመሆኑ የተነሳ ብዙ ጊዜ አብራቸው በልቷል የአምስት ልጆች አባትም ነው ከልጆቹም ጋር ታውቃለች። እናም በአንዱ ቀን መስጊድ እየተማረች እያለ አጎት ይጠራሻል ጠራሻል የሚል ልምጥ ትሰማለች በአጎቷ መጠራቷን ስታቅ ወደ ቤቷ ሊወስዳ ስመስሏት እየሩጥች ውስጥ ለመግባት ተንደረደረች ያን ጊዜ ነበር ጫማዋን ምንረሳች ይህን ጊዜ ኩያ ጓደኛ ጫማዋን አንስታ ሰታት እየሮጠች ወደ አጎቷ አቀፍጋባች አጎታ ግን ወስዶ ለቤተሰቦቿ ሊሰጣት አልነበረም ይዟት ሄደ ቀኑ ሙሉ ሲጫወትበት አመሸ ሲደፍራት ቆየ ደሞ አልቁም አለው ደሞ አልቁም ሲለው ከሁን ሆኖ ወርቃ የሆነ ቦታ ጥያ ትሄዳለሁ ብሎ ሲያስብ ረህመት ግን አልደቀች ስለዚህ ያለው አማራጭ ከነ ወስዶ ቤተሰቦቿ በር ላይ አንድ ነገር ብትናገር ይገልሸዋለሁ ቤተሰቦችሽንም እገላችኋለሁ ብሎ ማስቀመጥ ነበረ የወራ አበባ ነው በይ ደምሽ ምንድን ነው ቢሉሽ የወራ አበባ ነው በይ ብለው አስጠንቅቆ ወሰዳት ቤታቸው በር ላይ ማስቀመጣት ወደ ቤቷ ስትገባ እናት ያው የሚፈሳ ደም ከዛ በላይ መሆኑ ታይ ና ነው ብላ ጥበቃ ስጠይቅ አጉቴ ማሬ ነው እንደዚህ ያደረገኝ ብላ ትነግራታለች እንግዲህ ከዚህ በኋላ ልጅቷን ወደ ሆስፒታል ይዘው ሄደው ሌሎች ሰዎች ደግሞ አጉት ማሬ ሊፈልጉ ተሰማሩ ማለት ነው ያኔ ብዙ ለማምለጥ ሙከራ ቢያደርግም በምስተ በ በአካባቢ ሰው እጅ ላይ ገባ የሰው ድርጊቱን መፈጸሙን አምኖ በተለያዩ የሰው ማስረጃዎች ተረጋግጦበት የጎየ ቢሆንም ፍርድ ቤቱ አስራ ሁለት አመት ብቻ ፈርዶበታል ፍርድ ቤቱ ሚን የህክምና ውጤት ከግምት ውስጥ ያላስገባ ፍርድ ፈርዷል ይህም አራ በደረሰበት ጉዳት ምክንያት ሰባት ቦታ መሰፋት ነበረባት ሰባት ቦታ ሰባት ቦታ መሰፋት ነበረበት እናም አስራ ሁለት አመት ብቻ ገጠው ፍትለ ረሃመት አይሳለቸንም መች አሰላሙ አሌይኩም ረመቱላ ወረካቱ ድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ ዳና ናችሁ ወይ ሰላም ነው እኔ ያለው ዳና ነኝ አልሐምዱሊላ ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ ሁላችሁም ቪዲዮ እንግዲህ ላይክ ኮሜንት ሼር አድርጉ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰቡን ውላቸዋለሁ እንግዲህ ሁላችንም እንደምናውቀው አሁን ላይ ኢትዮጵያ ላይ በተለይ የምናየው የምንሰማው ነገር በሙሉ እጅግ በጣም ዘግናኝ አስፈሪ አሰቃቂ እንዶ እንጃ በጣም ከባድ ነው በጣም ወላዶች እየተሰቃዩ ነው ምን ባለንኩ እያሉ ነው ህጻናቶች ሴቶች ብዙ ስቃይና መከራ እየደረሰባቸው ነው በተለይ ህጻናቶች ምንም ማቁ ጨቅላ ህፃናቶች እንዲህ ነው ተብሎ መግለጽ በማይቻል ቋንቋ ወይም ደግሞ በማይቻል ቃል ስቃይና መከራ እየደረሰባቸው ነው ፍትህ የለም በገዛ በሀገራቸው ላይ ብዙ ስቃይና መከራ እየደረሰባቸው ነው መደፈር መታገት ብዙ ነገር እነዚህ ህጻናቶች እንግዲህ እዚህ ጋር ያው ቪዲዮ መግቢያ ላይ እንዳሰማዋችሁ ብዙ ህጻናቶችን በአሁኑ ሰዓት ስለ ታሪካቸውም የደረሰባቸውን ነገር እየሰመን ነው በህይወት የኖሩም የሞቱም ያሉትም ደግሞ ከሞቱት በላይ ካሉት በታች ናቸው በነገራችን ላይ ከሞት አይተናነስም ምክንያቱም እነዚህ ልጆች ሁለት ሞት ነው የሞቱት እና እጅግ በጣም ያማል ያሳዝናል በዚህም ወይም ደግሞ እንዲህም ሁኖ አግባብ ያለው ፍርድ ብሰጣቸውም ጥሩ ነበረ ግን ፍርድ ባለመሰጠቱ ወላጆች ቤተሰቦች ተሰቃዩ እጅግ በጣም ያማል ህፃናቶች እንግዲህ የሁለት ዓመት ልጅ አስባችሁታል የሁለት ዓመት ልጅ ታግታ ጎንደር ላይ የተጠየቀውን ገንዘብ እስከሚያሰባስቡ እስከሚሰጡ ድረስ ባለመጠበቅ ቀዱ አልፏል በማለት ህፃኗን ገለው ወስዶ የወላጆቿ ደጅ ላይ ነው የጣሉት ምን አይነት ግፍ ነው እንግዲህ ህፃን ልጅ ገና የሁለት ዓመት ልጅ በምን አንጀታቸው በምን እጃቸው ነው እንዲ አሰቃቂ እንዲ አይነት ግድያ ህፃን ልጅ ምን አጠፋ እኔ እንጃ በጣም ለመስማትም ለማየትም እጅግ በጣም ዘግናኝ ነው አስከፊ ነው አሰቃቂ ነው ህፃናቶች ተሰቃዩ ወላጆች ተሰቃዩ እቺ አንድ ፍሬ ልጅ ገና እስቲ እኔንጃ እውነት በእውነት ለማውራትም ያለው ነገር እንዲ ነው ብዬ ለመግለጽ በጣም እየከበደኝ ነው የህፃን ሄቨን ገርሞን የህፃን ሄቨን እንዲ በቃ ጉድ ብለን ሁላችንም እንግዲህ የተሰማንን እናቀዋለን ሁላችንም ልባችን ቆስሎ ውስጣችን እንደዛ አድሮ ጭራሽ ደግሞ የሁለት ዓመት ልጅ ተገላ እንግዲህ ሁሉ የሁለት ዓመት ልጅ እኮ እንኳን መግደል እኔ እንጃኔ ሲጀመር እንዴት ይገደላሉ እንዴትስ እንደ በድፍረት እንኳን ይቆነጠጣሉ? እውነት ለመናገር ቤትኛው እጃቸው ነው እስቲ ህፃን ልጅ እኮ ምንም ይሆን ምንም ያሳሳል የእውነት ህፃናቶች በጣም ያሳሳሉ ግን ምን አይነት አንጀት ብኖራቸው ነው ምን አይነት አረመኔ ቢሆኑ ነው እንደዚህ አይነት ድፍረት ኑሯቸው በአሰቃቂ ሁኔታ እየገደሉ ህፃናቶችን የሚጥሉ ህፃናቶችን የሚደፍሩ ብዙዎቹ ደግሞ መድፈር ሳያንሳቸው ደግሞ መግደላቸው መግደል ሲያንሳቸው ደግሞ በአሰቃቂ ሁኔታ በተለያዩ ነገሮች አሰቃይቶ የሚገሉም አለ አረፈጣሪ ፈጣሪ ሆይ በእውነት እኒንቻኔ ወዴት አቤት እንደሚባል አላውቅም የእውነት የኢትዮጵያ ህዝብ አሁንስ በጣም እንትን እያለ ነው እየተሰቃየ ነው በተለይ ወላዶች በእንደዚያንም መልኩ ልጆቻቸው እየታገቱ እየተደፈሩ ፍትህ እየታጣ እየተሰቃዩ ነው ያሉት እጅግ በጣም ያማል ያማል እውነት መፈጠራችሁን ነው የምትጠሉት እንደዚህ ለማየት እንኳን ለመሳም እንደዚህ ይዞ አቅፎ እንኳን ስሞ ለማስቀመጥ የሚያንሰፈስፉ ህጻናቶችን መግደል ማለት ምን ማለት ነው የእውነት ያማል ምን አይነት ልብ ብኖራቸው ነው እንደዚህ አይነት አረመኔ ሰዎች የእውነት ያማል ከዚህ በላይ ህመም የለም ስቃይ የለም ሞት የለም እነዚህ ህጻናቶች ስንት ሞት እንደሞቱ እንግዲህ እንዴት ተሰቃይቶ እንደሞቱ ያማል የእውነት እንዶ ፍት ለነዚህ ህፃናቶች ፍ ለወላጆች ጭምር እንግዲህ እውነት የነዚህ ምስኪኖች እንባ የነዚህ ህፃናቶች ደም እንግዲህ ይፍረድ ሌላ ምንም የሚደረግ ነገር የለም በእውነት በጣም ያሳዝናል በጣም ያማል እንግዲህ ሁላችንም አዝነናል አልቅሰናል ኒንጃ በጣም ያማል እውነት ያማል እንኳን ወላጆች እኛ ራሱ በማየት እጅግ በጣም ታምናል